사람 인민해라. 인민사 극 곳을 놓친 구원을 놓친 이슬자 뜸을 끈다 자원 이에서파 이에서파 ወገኖች የሰርክ ስራ ለመስራት እጅግ በጣም ቀላል ነው። ብቻችሁንም ማድረግ ትችላላችሁ። አንድ ሰው በረሃም ገብቶ ብቻው የሰርክ ስራ መስራት ይችላል። ኃጢአት ግን ጓደኛ ይፈልጋል። ኃጢአት ወዳጅ ይፈልጋል። የሚሰፋ ነገር ነው ወገኖች። ያን ብቻም አይደለም መገለጥ አለን የሚል ነው የስህተት ትምህርት። ዛሬ እኮ እንሰማለን በየሚዲያው። እንደው ከዚህ መጽሐፍ አንብቤ ልንገራችሁ ከዚህ እንደው ቅጠል ከዚህ ወረቀት ላይ አንብቤ እግዚአብሔርን ቃል ልንገራችሁ ወይስ እንደወረደ ቀጥታ እንደመጣ ልንገራችሁ ብለው ስለ መገለጥ እኮ የሚያወሩ አሉ። የእነርሱን መገለጥ ከእግዚአብሔር ቃል በላይ የሚያዩዋሉ ወገኖች። እኛም ደግሞ በጣም እንደው ትንቢት የተባለ ነገር መገለጥ የተባለ ነገር በጣም የምናስስ ሰዎች ነው። ዛሬ ስልክ ቁጥር እንኳን እንናገራለን እያሉ በእግዚአብሔር መንፈስ ላይ የሚቀልዱ ብዙ ሰዎች አሉ። ምን ያደርጋል? በእውነት ነው የምላችሁ፣ እንደዚህ ዘመን እግዚአብሔርን የደፈርንበት ዘመን የለም። ጠንቋይ ቤት መሄድ ለወሬ መቸኮል ነው ይባላል። ለወሬ መቸኮል፣ ምክንያቱም እግዚአብሔር ያለው እንደሆነ በጊዜው ነው የሚሆነው። ወገኖች፣ እግዚአብሔር በሰዓቱ ነው የሚያደርግልን እኮ። ስለዚህ እሱን መጠበቅ ይገባል። በጎ ስጦታ ፍጹምን በረከት ከላይ ነው ወገኖች። እግዚአብሔር ካልሰጠ እንኳን ሰው መልአክም አይሰጣቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞር የሚደረግ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ተብሎ ነው የተጻፈው ወገኖች። እግዚአብሔር በመዞር የሚደረግ ጥላ የለውም። እግዚአብሔር ጨለማ የሌለው ብርሃን፣ ጉርለት የሌለው ሙላት ነው። እኛ እኮ ብንሰጥ ያለንን ነገር እየቀነስን የምንሰጠው፣ እግዚአብሔር ግን ቢሰጥ የማያልቅበት አምላክ ነው ወገኖች። ከዚህ አምላክ መፈለግ ይሻላል። ከዚህ ከእግዚአብሔር ጠብቁ። ሰውን ተስፋ የሚያደርጉ መከራቸው ብዙ ነው፣ መከራቸው ብዙ ነው። ስለዚህ በጊዜው የሚያደርገው መጠበቅ፣ መገለጥን ማሳደድ አያስፈልግም ወገኖች። ያም ብቻም አይደለም፣ ሐሰተኛ ታምራትን ያደርጋሉ። ሐሰተኛ ወገኖች ታምርን እግዚአብሔር ብቻ እንዳይመስላቸው የሚሰራው፣ ሰይጣንም እኮ ታምር ይሰራል። ኦሪት ዘጸአት ላይ ተጽፏል እኮ ሙሴ ታምር ሲሰራ በጎን ደግሞ የፈርዖን ጠንቋዮች ታምር ይሰሩ ነበር። በእርግጥ ሁል ጊዜ የበላይ የሚሆነው የእግዚአብሔር ታምር ነው። ስለዚህ ታምራት ሁሉ የትክክለኛ ማረጋገጫ ናቸው ብላችሁ እንዳታምኑ ወገኖች። ሐሰተኛ ታምራት አሉ፣ ድራማቲክ የሆኑ ተጠንተው ታምር መስለው የሚቀርቡ ብዙ ነገሮች አሉ ወገኖች። ስለዚህ ታምርም አታሳዱ። በታምር የመጡ በሌላ በሚበልጥ ታምር ይወሰዳሉ። የክርስቶስን ፍቅር አይተው ግን የመጡ እንደ ተማረኩ ይቀራሉ ወገኖች። እግዚአብሔር ይህንን ዓለም ያዳነው በታምር ይመስላችኋል? አይደለም። እግዚአብሔር ይህንን ዓለም በታምር ቢያድነው ኖሮ ኃይለኛ ነውና አይደንቅም። እግዚአብሔር ግን ይህንን ዓለም ያዳነው በቤዛነት ነው። እዛ ነው የሚደንቀው። የማይሞተው ሙት ሆኖ ያዳነን፣ ተዋርዶ ነው ያከበረን ወገኖች። የሐሰት ትምህርት ሐሰተኛ ታምራትን ያደርጋል። ያም ብቻም አይደለም፣ ሚስጥራትን ክብር የሚያሳጣን ክብር የሚያሳጣን ልክ እንደ ግኖስቲኮች። ግኖስቲኮች ግዙፍ በሆነ ነገር አያምኑም ነበር። እንደውም ግዙፍ የሆነ ነገር እርኩስ ነው ብለው ያምኑ ነበር። ጥምቀትን እንደ ርኩስ ያዩ ነበረ። ቅዱስ ቁርባንን እንደ ርኩስ ያዩ ነበር። ዛሬም እንዲህ አይነቱ ነገር አለ። በቃ በየሄዱበት ሃይማኖት የሚጠመቁ ሶስቴ አራቴ የተጠመቁ ሰዎች እኮ አሉ። ይሄ የቤተ ክርስቲያንን ምስጢራት ማቃለል ነው። እግዚአብሔር ያከበረውን ግን ልናከብር ይገባል። እግዚአብሔር የወደደውን ልንወድ ይገባል ወገኖች። እንኳን ጥምቀት አይደለም፣ እንኳን ቅዱስ ቁርባን አይደለም፣ በብሉይ ኪዳን ጊዜ የነበረው የጥምቀት ምሳሌ የሆነው ግዝለት ክብር እኮ ነበረው። በኦሪት ዘጸአት ምዕራፍ 4
ቁጥር 24 ላይ ተጽፏል ሙሴ ልጁን ስላልገረዘው እግዚአብሔር ሊገለው ፈለገ ይላል። በዛ ጊዜ ሚስቱ ወዲያው ባልጩታ መጣ የልጇን ሸለፈት እንደገረዘችው ጻፍ ቅዱስ ይናገራል። ኦሪት ዘጸአት ምዕራፍ 4 ቁጥር 24 ላይ ግርዘት እንኳን ክብር ነበረው። ያ ደግሞ ብዙ ምስጢራት አሉ በቤተ ክርስቲያን። እነዛን ምስጢራት ደግሞ አማናዊውን ነገር ልናከብር ይገባል ወገኖች። እግዚአብሔር ማስተዋል ይስጠን። ያም ብቻም አይደለም፣ የስህተት ትምህርት ጉዳቱ አንድነትን የሚያሳጣ ህብረትን የሚያሳጣ ወገኖቼ፣ እንደው ታሪክ ስታጠኑ ቤተ ክርስቲያን አቅሟን እያጣች የመጣችው በምን ይመስላችኋል? በእርስ በርስ ግጭት ነው። እርስ በርስ ስንባላ ብዙ ጠላት ይነሳብናል። የተንበላጣውያንን ታሪክ እንኳን ብናይ ምስራቅና ምዕራብ እየተባባለ እንደው ክርስቲያኑ ሲከፋፈል እኮ ነው። በመሃል በአምስተኛው መቶ ክፍለ ዘመን በመሃል ምን መጣ? አረማውያን ብቅ አለ፣ ተንበላት ብቅ አለ። ከዛ መካከለኛውን ምስራቅ የሰሜን አፍሪካ እንዳለ ሞሉት። እነ ግብፅ፣ የመን፣ ሊቢያ፣ አልጄሪያ የክርስቲያን ሀገሮች ነበሩ ወገኖች። አሁን ግን የሆኑትን እናውቃለን። ለምን? እርስ በርስ ስንጋጭ ስንባላ ነው ወገኖች። አንድነት ኃይል ነው። አንድነት ውበት ነው። አንድነት ተጠጋፍቶ ከመቀመጥ በላይ የልብ ሐሳብ ህብረት ነው ወገኖች። አንድ ልንሆን ይገባል። ዛሬ ጉዟችንን ካየ ነው የምናውቀው። ልክ እንደ ጅብ ነው የምንጓዘው። ጅብ ሲጓዝ አይታችሁ ታውቃላችሁ? ፊትና ኋላ ከሆኑ አይሄድም ጅብ። ምክንያቱም ከኋላ ያለው ጅብ ከፊት ያለው ጅብ እንደው እግሩ ካስጎመጀው ይገምጠዋል። ስለዚህ ስለማይተማመኑ ጎን ለጎን እየተገፋፉ ነው የሚሄዱት። እኛም ስለማንተማመን የጅብ ጉዞ እየሄድን ነው ወገኖች። ግን በክርስቶስ አንድ ነን። የሞተልን አንድ ነው። አባታችን አንድ ነው። የሰራን አንድ እጅ ነው። አንድ ልንሆን ይገባል። እግዚአብሔር የአንድነትን መንፈስ ለሁላችን ያድለን። ያም ብቻም አይደለም፣ እንደ ጋሪ ፈረስ የሚያስኬድ ነው። የጋሪ ፈረስ አይታችኋል? ወደ ግራም ወደ ቀኝም እንዳያይ አይኑ ላይ የሚደረግ ነገር አለ። በቃ ፊቱን ብቻ እያየን የስህተት ትምህርት የነካቸው ሰዎችም ወደ ግራም ወደ ቀኝም አይሉ፣ አይመረምሩም፣ አያጠኑም፣ አይጠይቁም። በቃ የጠጡትን ያንን ክፉን ትምህርት ይዘው ብቻ የሚጓዙ ናቸው ወገኖች። እግዚአብሔር ይጠብቀን ከእንዲህ አይነት ማንነት። ያም ብቻም አይደለም፣ የስህተት ትምህርት የሚያመጣው ችግር ትዕቢት ነው። ትዕቢት፣ የትዕቢት ቃል፣ የመኩራራት ቃል። እግዚአብሔር ደግሞ ትዕቢትን ይጸየፋል ወገኖች። ስለዚህ ትህትናን ገንዘብ ልናደርግ ይገባል። ትህትና የቤተ ክርስቲያን ሰላም መሰረት ነው። ትህትና ቤት የሚቆምበት ምሰሶ ነው። ትህትና ትዳር የሚጸናበት ምስጢር ነው። ትህትና ልጆች በስነ ምግባር የሚያድጉበት መርህ ነው። ትህትና ትልቅ መንፈሳዊ ውበት፣ ትልቅ መንፈሳዊ ጌጥ ነው ወገኖች። ትህትና ልንይዝ ይገባል። እግዚአብሔር ይርዳን በእውነት። ታዲያ መፍትሄው ምንድን ነው? የመጀመሪያው ጢም ያለ የተሞላ የእግዚአብሔር ቃል እውቀት ያስፈልገናል ወገኖች። መማር ያስፈልጋል፣ ማንበብ ያስፈልጋል። በቅጡ ስለ ቤተ ክርስቲያናችን ማወቅ ይኖርብናል ወገኖች። ዛሬ በሀገራችን ኦንሊ ጂሰስ ክራይስት እና ነው የይሖዋ ምስክሮች የሚባሉ በጣም እየተስፋፋ ነው ወገኖች። ለምን ይመስላችኋል? ወደዛ ሰው የሚሄደው ለምን ይመስላችኋል? በቅጡ ምስጢረ ሥላሴን ስለማያውቁ ነው። በቅጡ እግዚአብሔር ሰው የሆነበት ምስጢር ስለማያውቁ ነው ብዙዎች ወደዛ የሚኮበልሉት ወገኖች። ስለዚህ ይወቁ። ስለዚህ የእግዚአብሔር ቃል እውቀት ያስፈልገናል መማር። ቤተ ክርስቲያን ለዘመናት ስትከላከል ኑራለች። አሁን ማጥቃት አለባት ወገኖች። ማጥቃት የምንችለው ደግሞ በስድብ አይደለም፣ የሰዎችን ኃጢአት አደባባይ ላይ በማውጣትም አይደለም። የቀደሙ አባቶች እኮ የሰውን ኃጢአት እንደ ራሳቸው ኃጢአት አድርገው ይናገሩ ነበር። እኔ ነኝ የሠራሁት፣ እኔ ነኝ ያደረግኩት ብለው ሰውን ከመዋረድ ይጠብቁ ነበር ወገኖች። አሁን ግን ማጋለጥ ነው።
እግዚአብሔር ግን የማጋለጥ አገልግሎት የለውም ወገኖች። እሱ ሸፍኖ የሚሰራ ሸፍኖ ሰው የሚያደርግ አምላክ ነው ወገኖች። ከየት አመጣ ነው ይህንን ትምህርት? ያን ብቻማ አይደለም መጸለይ የሚያስፈልጋል። ሰዎች አልሰማ ሊሉን ይችላሉ፣ ግን የሚሰማ አምላክ አለን ወገኖች። ዛሬም ሰምቶ በእሳት የሚመልስ የኤልያስ አምላክ በዙፋኑ አለ፣ እግዚአብሔር አለ ወገኖች። ለእሱ እንንገረው የቀደመውን ዘመን እንዲያመጣ፣ የተሻለውን ዘመን እንዲያመጣ፣ ሁላችን በሰላም በፍቅር በአንድነት እንድንኖር ያን ዘመን መልሶ እንዲያመጣ አለን ወገኖች። ልንጸልይ ይገባል። እግዚአብሔር ይርዳል። እግዚአብሔር ከስህተት አስተማሪዎች ከስህተት ትምህርትም ይጠብቀን። በዚች በጸናችሁ በቀናችሁ ሃይማኖት ቀሪያችንን ዘመን ከእግዚአብሔር ጋር እንድንፈጽም የእግዚአብሔር አቸርነት እግዚአብሔር ሁሉ ፍቅር እግዚአብሔር መንፈስ ቅዱስ አንድነት አይለየን። የእመቤታችን አማላጅነት ይጠብቀን። ወስብሐት ለእግዚአብሔር።